ጥራት ለማሻሻል የትምህርት ባለድርሻ አካላት በቅንጅት እየሰሩ መሆኑን አስታውቋል። ለዞኑ ኮሙኒኬሽን ጉዳዮች መምሪያ ዘገባ ቴዎድሮስ ደሴ። መስከረም ወር መጨረሻ ላይ የሚሰጠውን የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ በምስራቅ ጎጃም ዞን አነደድ ወረዳ የሰዎች ለሰዎች አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች የማጠናከሪያ ትምህርት ሲወስዱ ነው ያገኘናቸው። ተማሪ ዮናስ ላቀውና ተማሪ ስለት ሞት ባይኖር ሀገር አቀፍ ፈተናውን በውጤታማነት ለመስራት በግል ከሚያደርጉት ጥረት ባሻገር በትምህርት ቤታቸው በኩል ተገቢው ድጋፍ እየተደረገላቸው መሆኑን ተናግረዋል። አንድ ሳብጀክት በሳምንት 6 ጊዜ እንማራለን ማለት ነው። ፔሪዶም ጨምሮ ብሏል 50 ደቂቃ ነው የምንማረው። ሲያስተምሩ ኖርማሊ አንድ ከ9 እስከ 12 ስለሆነ ጊዜው አጭር ነው ላያልቅላቸው ስለሚችል ይው ተያያዥነት ያላቸው ፖርሽኖችን አብረን የምናጠናክርበት ሂደት ነው ያለው። ሁለት የላይብራሪ ባለሙያዎች አሉ። ሰዓትም አይዘጋም። ፍሪሊ ሙሉ ቀኑ ማንበብ እንችላለን ማለት ነው። በተዘጋጁ መምህራን በክረምት ወቅትም ያው እየተማርን እንገኛለን። እንዲሁም ደግሞ ከትምህርት ቤት ብቻ አይደለም ከትምህርት ቤት ውጭም በራሳችን ጥረት ያው ለፈተና እየተዘጋጀን እንገኛለን። 12 ሰዓት ላይብራሪ ክፍት ነው። ቅዳሜና እሁድም ክፍት የሚሆንበትን ፕሮባቢሊቲ ይኖራል እየተባለ ነው ያለ። መምህራን በተመረጡ ርዕሶች ላይ በቂ ዝግጅት በማድረግ ለተማሪዎች ማጠናከሪያ ትምህርት በመስጠት ላይ መሆናቸውን በትምህርት ቤቱ የ12ኛ ክፍል የስነ ዜጋና ስነ ምግባር መምህር የሆኑት አይሸሽም ስራ ነግረውናል። ከፍተኛ የሆነ ቅድመ ዝግጅት አድርገን ኮርሶች ተመርጠው በተለይ ምን ያክል ተማሪዎች ይጠቅማሉ ወይም ለተማሪዎች ምን ያክል ርዕሶች የተሻሉ ናቸው ምንላቸውን አብረን ተነጋግረን ከተማሪዎች ጋር የጋራ አድርገን ውጤታማ ለማድረግ ክላስ ጀምረናል። ከሐምሌ 1 ጀምረን ተማሪዎችን በእውቀትና በስነ ልቦና ለማዘጋጀት በሁለት የሁለተኛ ደረጃ ትምህርት ቤቶች የማጠናከሪያ ትምህርት እየተሰጠ መሆኑን የነገሩን ደግሞ ያነደድ ወረዳ ትምህርት ጽፈት ቤት ኃላፊ አቶ ያምራል ታደሰ ናቸው። 566 ተማሪዎች ደጋሚ ተፈታይ ተማሪዎችና ነባር ተማሪዎች አሉን። ከእነዚህ ተማሪዎች መካከል 57% የሚሆኑ ተማሪዎች አሁን ላይ ትምህርታቸውን እየተከታተሉ ነው። አስተዳደር ምክር ቤታችንም እንደዚሁ በተጨማሪ ለነዚህ ተማሪዎች ለመምህራን ማበረታቻ የሚሆን ከ180,000 ብር በላይ በጀት በመመደብ የስራ እንቅስቃሴው በተሳለጠ መልኩ ጥረት እየተደረገ ያለበት ሁኔታ አለ። ዳግም ተፈታኞችን ጨምሮ በዞኑ 36814 ተማሪዎች ሀገር አቀፍ ፈተናውን እንደሚወስዱ የተናገሩት የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታውን ፈንቴ የተማሪዎችን ውጤት ለማሻሻል የትምህርት ባለድርሻ አካላት በቅንጅት እየሰሩ መሆኑን ተናግረዋል። የባለፈው ስህተት እንዳይመለስ ይህንን ኃላፊነት ወስዶ የመስራት ጉዳይ በትምህርት ማህበረሰቡ በኩል የተጣለው ቁልፍ ድርሻ፣ ከምንም በላይ ደግሞ በመምህራን በኩል የተጣለው ኃላፊነት ደግሞ ትልቅ ነው ማለት ነው። ስለሆነም በሁሉም 53 የአስፈታኝ ትምህርት ቤቶቻችን ላይ በአሁኑ ሰዓት የመማር ማስተማር ሂደቱ በተደራጀ መንገድ እየተከናወነ ያለበት ሁኔታ ነው ያለው። 12ኛ ክፍል ተማሪዎቻችንን ውጤት የማሻሻል ጉዳይ ዝም ብሎ ቀላል አጀንዳ ተደርጎ የሚወሰድ ሳይሆን የህዝባችንን ስነ ልቦና የመመለስ የተማሪዎቻችንን ስነ ልቦና አንብቦ የማለፍ ተዘጋጅቶ የማለፍ ክህሎታቸውን የማሳደግ የህዝባችንንም ደግሞ ክብር የመመለስም ጉዳይ ስለሆነ እያንዳንዱ የፖለቲካ አመራርም ጭምር ሳይቀር የሚጠበቅበትን ድርሻ መወጣት አለበት በሚል አቋም ወስደን ወረዳዎቹ ከአስተዳደሩ የተቆረሰ በጀት በክረምት ለማጠናከሪያ ትምህርት የሚሆን ቶፕ አፕ ክፍያ እንዲያመቻቹ በመግባባት ከአራት ወረዳዎች ውጪ ሌሎች ወረዳዎች እና ትምህርት ቤቶች ከውስጥ ገቢያቸውም ከወረዳ አስተዳደሩም ከ3.2 ሚሊዮን ብር በላይ ለዚህ ተግባር መድበው ወደ ስራ ተገብቷል ማለት ነው። የተማሪዎች የትምህርት ተሳትፎ ከጊዜ ወደ ጊዜ መሻሻል እያሳየ ነው ያሉት መምሪያ ኃላፊው የማጠናከሪያ ትምህርቱ እስከ መስከረም ወር አጋማሽ ድረስ ይቀጥላል ብለዋል። በትራንስፖርት የአገልግሎት አሰጣጥ ችግር ምክንያት በማህበረሰቡ ላይ የሚደርሰውን መጉላላት ለመፍታት ለአካባቢው የሚመጥን ተሽከርካሪ በመመደብ እንደሚሰራ የአማራ ክልል ትራንስፖርት ባለስልጣን አስታወቀ። የክልሉ ትራንስፖርት ሎጂስቲክስ ባለስልጣን